አፈ ጉባኤው ከአውሮፓ ህብረት አመራሮች ጋር ኢትዮጵያዋ ሰላማዊ ነጻና ፍትሃዊ ምርጫ ለማድረግ እያደረገች ያለውን ጥረት የታላቁ የኢትዮጵያ ህዳሴ ግድብ ድርድር በትግራይ እየተደረገ ያለው የሰብአዊ ድጋፎችና ሌሎች የጋራ ጉዳዮች ላይ መክረዋል። የአውሮፓ ህብረት ኃላፊዎች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች የሚደረገው ድጋፍ በአግባቡ እንዲደርሳቸው የሚደረገው ጥረት ይበልጥ መጠናከር እንዳለበት ገልጸዋል። ኃላፊዎቹ በትግራይ ተፈጸመውን የሰብአዊ መብት ጥሰት አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን ከመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽን ጋር በጋራ የጀመረውን የምርምር ሂደት የሚበረታታ ነው ማለታቸው ከምክር ቤቱ የተገኘው መረጃ ያመለክታል። በታላቁ የህዳሴ ግድብ ግንባታ ለማቀፍ የውሃጎች ላይ የሚመክር 9ኛው ሀገር አቀፍ የከፍተኛ ትምህርት ተቋማት ጉባኤ በጎንደር ዩኒቨርሲቲ ተጀመረ። ለሁለት ቀን በሚቆየው ጉባኤ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ዓለም አቀፍ የውሃጎችን መሰረት ያደረጉ 7 ጥናታዊ ጽሑፎች በምሁራን ቀርበው ውይይት እንደሚደረግባቸው ታውቋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በጉባኤ መክፈቻ ባደረጉት ንግግር የህዳሴ ግድብ ለዘመናት ከተፈታተነ ድህነት ለመላቀቅ መንግስትና ህዝብ በጋራ የጀመረው ሩቲ ህልውናችን መገለጫ ነው። ግድቡ ለኢትዮጵያ ብቻ ሳይሆን ለተፋሰሱ ሀገራት ጭምር ዘመን ተሻጋሪ ጸጋ የሚያላብስ ታሪካዊ ክንዋኔ መሆኑንም ተናግረዋል። የታላቁ ህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ዋና ዳይሬክተር በበኩላቸው የህዳሴው ግድብ የአንድነታችን የሉዓላዊነታችን መገለጫ የታሪካችንም አሻራ ነው ብለዋል። የግድቡ ፍትሃዊ ተጠቃሚነት መረጋገጥ የወቅቱ ጥያቄ ነው ያሉት ደግሞ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ናቸው። ከጉባኤው ጎን ለጎን 3ኛው ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን ታሳቢ ያደረገ የችግኝ ተከላ ስነ ስርዓት እንደሚካሄድ ተመላክቷል። ማህበራዊ ድረገጽን ለበጎ አላማ በመዋል ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል 1,000,000 ብር ተሰበሰበ። ማህበራዊ ድረገጽን ለበጎ አላማ የመዋል አላማ ይዛ በመነሳት የገንዘቡን ድጋፍ ያሰባሰበችው ነዋሪነቷን በአሜሪካ ሀገር ያደረገችው ህይወት ታደሰ የተባለች ጋዜጠኛ ናት። የማዕከሉ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ በርክክቡ ወቅት በተለይም ማህበራዊ ሚዲያን ለጸብና ለቂም በቀል ከመጠቀም ባለፈ ለበጎ አላማ መዋል ፋይዳው የጎላ ነው ብላለች። በማዕከሉ ህክምና ለማግኘት ብዙ ሺህ ህጻናት ወረፋ እየጠበቁ መሆናቸውን የገለጹት የማዕከሉ ስራ አስኪያጅ ህሩያ አሊ እንድሪስ ሁሉም አቅሙ በፈቀደ ሁሉ ማዕከሉን እንዲደግፍ ጠይቀዋል። ማዕከሉ ከጨቅላ ህጻናት ጀምሮ በእድሜ የገፉ ህሙማንን በአቅም ውስንነት ምክንያት በሳምንት ለሶስት ቀናት ብቻ ህክምና እየሰጠ እንደሚገኝ ነው የተነገረው። ማዕከሉ ከህክምና መሳሪያ መለዋወጫ እጥረት ጋር በተያያዘ በተፈለገው ልክ አገልግሎት መስጠት አለመቻሉን የተገለጸ ሲሆን መላው ህዝብ በ6710 አጭር የጽሁፍ መልእክት በመላክ በማዕከሉ ህክምና ለማግኘት በመጠባበቅ ላይ የሚገኙ ህጻናትን መታደግ እንደሚገባ ተመላክቷል። በዶክተር በላይ አበጋዝና በጥቂት ልበቀና ኢትዮጵያውያን የተቋቋመው የኢትዮጵያ የልብ ህሙማንና ህጻናት መርጃ ማዕከል ለታካሚዎች ነጻ አገልግሎት እየሰጠ ይገኛል። ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። መልካም ቀን።